ሀያ ስነ ልቦናዊ እውነታዎች አንድ የሆነን ሰው ማድነቅ ከፈለጉ ህይወቱን ከነርሱ ውጪ ምን እንደሚሆን መሳል ነው። ሁለት ጥናቶች እንደሚያመለክቱት ወንዶችና ሴቶች አንድ አይነት ስሜት ይስማቸዋል። ነገር ግን ሴቶች ግልጽ ያወጡታል። ሶስት የሚያስፈልገው በዋናነት ሁለት ጓደኞችን ብቻ ነው። ብዙ ጓደኞች ድብርት ውስጥ ያስገባሉ። አራት ሰዎች ሁልጊዜ ምክር አይፈልጉ የሚይዙት እጅ የሚያዳምጣቸው ጆሮና የሚረዳቸው ልብ እንጂ። አምስት መሳሳም በአንጎል ውስጥ ያለውን ኦክሲቶሲን የተባለ ኬሚካል እንዲመነጭ ያደርጋል። ይህም በሁለቱ መካከል ያለውን ትስስር ያጠናክራል። ስድስት አካላዊ ንክኪ ጤነኛ እንዲሆኑ ያደርጋል። ጥናቶች እንደሚያመለክቱት ማቀፍና እጅን መያያዝ በሽታ የመከላከል አቅምን ይጨምራል። ሰባት ጥሩ ሳቅና ጥሩ እንቅልፍ ብዙ ነገሮችን የሚፈውሱ መድኃኒቶች ናቸው። ስምንት ስህተት ለመስራት የሚፈጀው አንድ ሰከንድ ሲሆን ስተቱ የርሶ እንደሆነ ለመርሳት ግን እድሜ ልክ ይፈጃል። ዘጠኝ የተሳሳተ ነገርን መከተል ሲያቆሙ ትክክለኛ ነገርን የመሳብ እድሎ በጣም ይሰፋ ነው። አስር ራስዎን የማይፈትኑ ከሆነ የሚፈልጉትን አይነት ሰው መሆን እንደሚችሉ በፍጹም አያውቁ። 11 አስተውሎታቸው ከፍተኛ የሆኑ ሰዎች ብዙ ጓደኛ የመኖር እድላቸው የጠበበ ነው። በጣም ብልህ ይሆንክ ስትመጣ መራጭ ይሆንክ ትመጣለህ። 12 በአብዛኛው በጣም ምርጥ ምክርን የሚሰጡ ሰዎች ብዙ ችግሮች ያሉባቸው ናቸው። ይህም የሚሆነበት ምክንያት ምክር የሚሰጡት ከተሞክሯቸው ተነስተው ስለሆነ ነው። 13 በእንቅልፍ ፈውስ ያገኛሉ። ምክንያቱም በእንቅልፍ ውስጥ አያዝኑም፣ አይናደዱም፣ ብቸኝነት አይሰማውም፣ ምንም ስሜት አይሰማውም። 14 የሆነን ሰው መናፈቅና ለዚህም ምንም ነገር ማድረግ አለመቻል ነጭናጫ በቀላሉ የሚረበሽና ስሜታዊ ያደርጋል። 15 በሰውነቱ ውስጥ ያሉት ህዋሶች ለአምሮ ሐሳቦች ምላሽ ይሰጣሉ። ለዚህም ነው አሉታዊነት በሽታ የመቋቋም አቅምን የሚቀንሰው። 16 አንዳንድ ጊዜ የሆነ ሰው ዝምታ ለመርዳት ምንም አይነት ደንታ ለሌላቸው ሰዎች ማብራራት ሰልችቶኛል ማለት ሊሆን ይችላል። 17 ማሽኮርመም ወይም መጀንጀን ለብቸኝነት ለድብርትና ለውጥረት ምርጥ መላ ነው። 18 ህይወት ግራ አጋቢ ናት። ከበጣም ባይተዋርነት ወደ ምርጥ ጓደኝነት ከዚያም እንደገና ወደ ባይተዋርነት ልትመልስ ትችላለች። 19 ውሾች የባለቤቶቻቸውን ሀዘን ይረዳሉ እናም ዘለው በማቀፍ ለማስደሰት ይሞክራሉ። 20 እንቅልፍ መተኛት አልቻሉም ማለት በሌሎች ሰዎች ህልም ውስጥ ነቅተዋል ማለት ነው።